ሰላም ውድ የቻናሌ ተከታታዮች ዛሬ ደግሞ በጣም ገራሚ ቪዲዮ ነው ይዤላችሁ የመጣሁት። የዛሬ ቪዲዮ በጣም እንደምትወዱት እርግጠኛ ነኝ። የዛሬ ቪዲዮ የሚሆነው እንዴት ስልካችንን እንደ CCTV ካሜራ መጠቀም እንደምንችል ነው ማሳያችሁ። ሙሉ ቪዲዮውን ተከታተሉት። በዛው ሌሎች አፑን ጥቅም አሳያችኋለሁ። ወደ ቪዲዮ ነገሮች ነው ማሳያችሁ። መጀመሪያ CCTV የሚለውን ኦፕሽን በሁለቱም ስልኮቻችን እንጫናለን። ከዛ አንደኛው ስልካችን እንደ ሰርቨር አንደኛው እንደ ካሜራ ስለምንጠቀም አንደኛውን ሰርቨር እንጫናለን፣ አንደኛውን ካሜራ ብለን እንጫናለን። ከዛ የዛኛው ስልክ ሲግናል ወደዚህ እስኪመጣ ድረስ ትንሽ ደቂቃ እንታገሳለን። ይሄውና J4 የሚለው መጥቶልኛል፣ እሱን እንጫናለን። ይሄውና በዛኛው ስልኬ ኮኔክት የሚለውን እንጫናለን። ከዛ ኮኔክት አደረገ ማለት ነው። ይሄውና እንደምታዩት ያው ስልኬን እየቀረጽኩኝ ነው ያለሁት ማለት ነው በዚህ ሰዓት ላይ። በጣም ገራሚ አፕሊኬሽን ነው። ሌሎችም የአፑን ጥቅም ደግሞ በቀጣይ እናያለን ማለት ነው። ከዛ ኤግዚት እንለዋለን። ኤግዚት ስንል ይጠፋል ማለት ነው። ከፈለጋችሁ ስልካችሁን ሁለት ስልክ ወይም ሶስት ስልክ አንድ ላይ በማድረግ አንድ አይነት ሚውዚኮችን በአንድ ላይ መስማት ይቻላል ማለት ነው። አሁን በዚህኛው ስልክ ክሬት ሚውዚክ፣ በዚህኛው ደግሞ ጆይን ሚውዚክ ግሩፕ የሚለውን እንጫነውና በዛኛው ስልክ የተከፈተውን ወደዚህ ላይ እንዲሰማ እናደርጋለን ማለት ነው። ይሄውና J4 የሚለውን አሁንም እንጫነዋለን። ይሄውና በዚህኛው ስልክ ኮኔክት እንለዋለን። ይሄው ኮኔክት ካደረገልን በኋላ ከዛ ፊኒሽ ካውንት ዳውን የሚለውን እንጫናለን። ከዛ አንደኛውን የፈለግነውን እንከፍተዋለን ማለት ነው። እኔ አሁን አንድ የፈለኩትን ከፍቻለሁ። እናንተ የፈለጋችሁትን መጠቀም ትችላላችሁ። እስከ 3 ስልክ ድረስ በአንድ ላይ መጠቀም ትችላላችሁ። ኢትዮጵያ ፕሌይ በተኗን እንጫናታለን። ይሄው በሁለቱም ስልክ እየተሰማ ነው ማለት ነው። በጣም አሪፍ የሆነ ነገር ነው አሁን እያሳያችሁ ያለሁት። ይሄው በዚህ ላይ ፖዝ ይላል፣ ፕሌይ ስለው ይቀጥላል ማለት ነው። የፈለጋችሁትን እየቀያየራችሁ አሁን ለምሳሌ እኔ ሌላ መጠቀም ከፈለኩኝ ትንሽ ሰከንድ ነው የሚወስድባችሁ እንትን እስኪያደርግ ድረስ። ይሄውን ፕሌይ ስንለው በጣም ገራሚ አፕሊኬሽን ነው። ይሄው ኤግዚት እንለዋለን። በጣም ገራሚ አፕሊኬሽን ነው። ሌሎች ነገሮችን ደግሞ አሁን አሳያችኋለሁ። ሌላኛው ነገሩ ደግሞ ቴክስት ስካን ያደርጋል። ቴክስት ቱ ስፒች ወይም ስፒች ቱ ቴክስት ምናምን መቀየር ይችላል። እናንተ ደግሞ እሱን ቪዲዮ ሰርቼላችኋለሁ። ያላያችሁት ካላችሁ ኢንድ ስክሪን ላይ ቀመጥላችኋል ወይም ዲስክሪፕሽን ቦክስ ላይ ሊንክ ቀመጥላችኋል ወይም ካርድ ላይ ማግኘት ትችላላችሁ ከላይ። አሁን ሌላኛው ደግሞ በጣም ገራሚ እዚህ አፕሊኬሽን ነገር ደግሞ ቴክስት ስካን ያደርጋል። አሁን ለምሳሌ ፎቶ ላይ ያሉትን ቴክስቶችን ስካን ማድረግ ይችላል። አሁን ቴክስት ሪኮግናይዜሽን የሚለውን እንጫናለን። ከዛ የአፕሎድ ምልክቷን እንጫናታለን። ከዛ እሷን ከተጫናት በኋላ ከላይ ትንሽ ያስገባን የነበሩንን ፎቶዎች እንላለን እንመርጣለን። የትኛው ፎቶ ላይ ያለውን ቴክስት ሪኮግናይዝ እንዲያደርግልን እንደምንፈልግ። አሁን በእኛ ሀገር ቋንቋ የሚሰራ አይመስለኝም። በአማርኛ ወእንግሊዘኛ ቃላቶችን ብቻ ነው የሚሰራው። ከፈለጋችሁ ፎቶ ማንሳታችሁ ስካን ያደርግላችኋል። ይሄውና ፎቶ ላይ የነበረውን ቴክስት ሙሉ በሙሉ አምጥቶልኛል። በጣም አሪፍ ነው። ሴቭ ማድረግ ከፈለጋችሁ ይቺ ምልክት ትጫናላችሁ። ከዛ ኮፒውን ለማድረግ ትችላላችሁ። ይሄውና እዚች ላይ ተጭናችሁ እንዳለ ይሄው እኔ ይሄው ኮፒ እንዳደረኩት እናንተም ኮፒ ማድረግ ትችላላችሁ። በጣም ገራሚ አፕሊኬሽን ነው። ለዛሬ ያቀርብኩላችሁ ቪዲዮ ይሄን ይመስል ነበር። ቪዲዮ እንደወደዳችሁት በጣም እርግጠኛ ነኝ። እስከ ቀጣይ ቪዲዮ ድረስ አብራችሁን ቆዩ። ቻው።